ኢትዮጵያ ሉዓላዊነቷንና የግዛት አንድነቷን ለማስከበር እያካሄደች ባለችው ዘመቻ የውጭ ኃይሎች በተለያየ መንገድ እያሳደሩት ያለውን ጫና ለመመከትና የኢትዮጵያን እውነታ ለማስረዳት በተለይ የአሜሪካ መንግስት የያዘውን ትክክል ያልሆነ አቋምን በማረም ላይ ባተኮረው የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት እንቅስቃሴ ብዙዎች ተሳትፎ እያደረጉ ይገኛሉ። ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ የከተማ አስተዳደሩ ካቢኔ አባላትም እንቅስቃሴውን በመቀላቀል ድምጻቸውን አሰምተዋል። ከሃዲ ቡድን ለዘመናት ኢትዮጵያን በተለያየ መንገድ ችግር ሲያደርስባት ነው የቆየው። ላለፉት 28 ያህል ዓመታት የኢትዮጵያን ሕዝብ ሲጨቁን፣ ሲበድል፣ ከምንም ነገር በላይ ወጣቶች ላይ የደረሰውን ሞት፣ ወጣቶች ላይ የደረሰውን መገፋት፣ በሀገራቸው እንደ ሁለተኛ ዜጋ የሀገር ባለቤትነት ሳይሰማቸው ጥያቄ ሲያነሱ፣ እየደረሰ ያለው ችግር መፈታት አለበት ባሉበት ወቅት የተሰጣቸው ምላሽ የጠመንጃ አፈሙዝ ነው፣ ጥይት ነው፣ ሞት ነው፣ መፈናቀል ነው፣ በተለያየ መንገድ እንዲሰወሩ የማድረግ ነው። የኢትዮጵያ እናቶች ለረዥም ዓመታት ሲያለቅሱ ቆይተዋል። ብዙ በደሎችን ሲያደርሱ ቆይተዋል። በዚህ ሁሉ የኢትዮጵያ ሕዝብ ይህን መሸከም ስላልቻለ ይህንን ቡድን ተቃውሞውን ደግሞ የጋራ አድርጎ ባደረገው ከፍተኛ ግፊት ጥሎታል፣ ከስልጣን አስወግዶታል። የውጭ ኃይሎች ህወሓት በህዝብ ላይ ያደረሰውን ግፍና በኢትዮጵያ ህዝብ የተጠላ መሆኑን ሆን ብለው ባለመረዳት ወይንም በተሳሳተ መረጃ ተገፍተው በኢትዮጵያ መንግስትና ህዝብ ላይ ጫና ለማሳደር እየሞከሩ ይገኛሉ ነው ያሉት ምክትል ከንቲባ አዳነች አቤቤ። የህወሓት ከሃዲ ቡድን አልበቃ ብሎት አሁንም መልሶ መከላከያ ሰራዊታችንም ላይ ጉዳት ያደረሰበት ከጀርባው ሆኖ ያረደበት ከዛም አልፎ ጦርነት በመላው ሀገሪቱ ላይ የከፈተበትን መነሻና እውነት ይዘናል። ይህ ሁሉ በደል ደርሶብን፣ ይህ ሁሉ እንግልት፣ ይህ ሁሉ ዘረፋ፣ ይህ ሁሉ ሞት፣ መፈናቀል በዚህ ቡድን ኢትዮጵያውያን ላይ እየደረሰ እያለ ዓለም አቀፍ ተቋማት ግን ይህንን እውነት ወደ ጎን ትተው ልክ እዚህ ቡድን ላይ የብሔር ጥቃት እንደደረሰ፣ መገፋት እንደደረሰ በብዙ መንገድ እውነትን በማዛባት ሲዘግቡት እናያለን። በተለያየ መንገድ ለእነሱ ድጋፍ ሲሰጡ እናያለን። የኢትዮጵያ ላይ ደግሞ ጫና ሲፈጠር እናያለን። ኢትዮጵያ እውነት አላት። ይህንን የኢትዮጵያን ሀቅ ሁሉም የዓለም ሀገራት እንዲረዱት ማድረግ ያስፈልጋል ያሉት ምክትል ከንቲባ አዳነች አቤቤ የህወሓት የሽብር ቡድን የተጋጨው 120 ሚሊዮን ከሚጠጋ ከመላው የኢትዮጵያ ህዝብ ጋር ነው ይላሉ። የህወሓት ጁንታ ቡድን የተጋጨው ከ120 ሚሊዮን ህዝብ ጋር ነው፣ ከኢትዮጵያን ህዝብ ጋር ነው። ችግሩ በስልጣን ያለ አግባብ መጠቀም መቻል ካለመቻል ጋራ እየተደረገ ያለ ፍልሚያ ነው እንጂ ምንም አይነት የብሔር ጉዳይ በውስጡ የለም። እነኚህ 120 ሚሊዮን ህዝብ ናቸው የምንላቸው የኢትዮጵያን ከ80 በላይ ብሔር ብሔረሰቦች የሚወክሉ ናቸው። በዛ በኩል ችግር ቢኖር ኖሮ እነኚህ ህዝቦች በጋራ ባልቆሙ ነበር። በዚህ ችግር ወቅት በጋራ ሆኖ አንድ ድምጽ ባላሰሙ ነበር። የኢትዮጵያ ወጣቶችም የጀመሩን ንቅናቄ ያለምንም ብሔር ልዩነት፣ ያለምንም ቋንቋና የአካባቢ የተወለዱበት አካባቢ ልዩነት ለሀገር ህልውና በጋራ የመቆም ሀገርን የማዳን ሀገርን በማዳን ሂደት ደግሞ ዓለም እውነታችንን እንዲያውቅ የማድረግ እንቅስቃሴ ነውና ይህንን እውነት ዓለም ለማሳወቅ ሚዛናዊ ዘገባ እንዲመጣ ሚዛናዊ የሆነ ዳኝነትም እንድናገኝ ለማድረግ የተጀመረው እንቅስቃሴ ይበል የሚያሰኝ የሚያበረታታ ከኢትዮጵያ ወጣቶች የሚጠበቅ ታሪክ የማይረሳው ኢትዮጵያ የምታመሰግንበት እንቅስቃሴ ነውና በርቱ ማለት እንወዳለን። የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት እንቅስቃሴ ያለማንም ጣልቃ ገብነት ወጣቶች የሀገራቸውን እውነታ ለውጭ ሀገራት ለማሳወቅ አልመው የተጀመረ መሆኑን የእንቅስቃሴው ሀገር አቀፍ ግብረ ኃይል ሰብሳቢ ወጣት አክሊሉ ታደሰ ይናገራል። ይሄ ስራ የአንድ ፓርቲ፣ የአንድ ሃይማኖት፣ የአንድ ብሔር አይደለም፣ የብልጽግናም አይደለም። የተለያዩ ሲቪክ አደረጃጀት በወጣቶች ለሚሰሩ ሲቪክ አደራጅቶች ከስድስት ሲቪክ አደራጅቶች በላይ በጋራ ሆነን የመሰረትነው ትልቅ ንቅናቄ ነው። በንቅናቄው 5 ሚሊዮን ኢትዮጵያውያን ወጣቶች ወደ ነጩ ቤተ መንግስት የኢትዮጵያን እውነታ ለማሳወቅ ደብዳቤ ይጽፋሉ።
ምክትል ከንቲባ አዳነች አቤቤን ጨምሮ የአዲስ አበባ ከተማ የካቢኔ አባላት የአሜሪካ መንግስት እውነታውን እንዲረዳ የሚጠይቀውን ደብዳቤ ፈርመው ወደ ነጩ ቤተ መንግስት ልከዋል።